سلام اندامنا اللاچو ودت ألسن بيدياتشن انكوان تامل لساتشو متاتشو يزاري زجيجيتاتشن دولار بميزا كبت بيوتيوب سرالي يمين نگرو تراتوش عفتاري كوشن كونا تاوش يمين ليا يبتنا ليوتيوب چانالاتشو سكيت منگد يمين تارق بتنو كتامل كاتشن نتبالفة يقلاتشون يوتيوب چانال كمجمر ويم يكفتاتشوتن يوتيوب چانال اندات تاسادقو يميادرقو سدست يتلمدو አፈታሪ ኮችን እንቃኛለን በዩቲዩብ ላይ የሚነገሩ የተሳሳቱ አመለካከቶችን እንገልጣለን እውነታውን እነግራቸዋለሁ እንዝለቅ አፈታሪ ካንድ ዩቲዩብ በጣም የተጨናነቀ ነው ዩቲዩብ በሰዎች ቀድሞ የተያዘ መድረክ ነው ለኔ ቦታ አይኖርም የሚል የተሳሳተ አመለካከት ተስፋ እንዲያስቆርጣችሁ አትፍቀዱለት እንደውነቱ ከሆነ ለየት ላሉ ድምጾችና አመለካከቶች ሁልጊዜ የትም ቦታ አለ በእናንተ ሐሳብ ላይ አተኩሩ ለፍላጎቶቻችሁ ለአመለካከቶቻችሁ ዋጋ ስጡ እናም ይህን ስታደርጉ ታዳሚዎቻችሁ ከቀን ወደ ቀን እያደጉ ሲመጡ ትመለከታላችሁ አፈታሪክ ቁጥር 2 ዩቲዩብ ለመጀመር በቂ ገንዘብ የለኝም ከሚወራው ከሚነገረውና ከሚባለው በተቃራኒ የዩቲዩብ ጉዟችሁን ለመጀመር ፍጹም የሆነ መዋቅር ወይም ቁሳቁስ አያስፈልጋችሁም ብዙ የተሳካላቸው ዩቲዩበሮች በትናንሽ ቁሳቁሶች የስኬት መንገዳቸውን ጀምረዋል ያላችሁን ቁሳቁስ ወይ ማቴሪያል ተጠቀሙ ስለምታቀርቡት ነገር ትክክለኛ ሆኑ እናም ቻናላችሁ እየተሻሻለ ሲመጣ ቀስ በቀስ ማቴሪያላችሁን ለማሟላት ኢንቨስት ታደርጋላችሁ አፈታሪክ ቁጥር 3 ዩቲዩበር ለመሆን ለህለ ተሰጦ መሆን አለብኝ ዩቲዩብ ላይ ስኬታማ መሆን ለየት ያለ ችሎታ ላላቸው ሰዎች ብቻ የተዘጋጀ አይደለም በትክክለኛነት በጋለ ስሜት በፍቅር ፍላጎቶቻችሁን ማንጸባረቃችሁ ከፍጽምና ይልቅ ለተመልካቾቻችሁ የበለጠ ያስተጋባሉ እያንዳንዳችሁ ለራሳችሁ ልዩ መሆናችሁን ተቀበሉ የራሳችሁን ነገር አቅርቡ እናም ተመልካቾቻችሁ እውነተኛውን ማንነታችሁን ያደንቃሉ አፈታሪክ ቁጥር 4 ዩቲዩብ ለመስራት በቂ ጊዜ የለኝም ለዩቲዩብ ስራ ጊዜ ጠቃሚ ግብአት ነው ነገር ግን ወጥነት ወይም ኮንሲስተንሲ በዩቲዩብ ላይ ቁልፍ ነው ቀኑን ሙሉ ለዩቲዩብ ስራ መስዋዕት ማድረግ አይጠበቅባችሁም ዩቲዩብ ላይ የምታቀርቡትን ይዘታችሁን ዝግጅታችሁን አቅዱ የጊዜ መርሃ ግብር ፍጠሩ እና የቻላችሁትን ጊዜ በአግባቡ ተጠቀሙ ያልተቋረጠ ጥረታችሁ ቆንጆ ዋጋ ይከፍላችኋል እመኑ አፈታሪክ ቁጥር 5 የዩቲዩብ ስራ ለመጀመር ከሰዎች ጋር በቂ ግንኙነት የለኝም ማህበራዊ ሚዲያዎች ላይ ፎሎወር ላይክ ሼር ለማግኘትና ግንኙነቶችን ለመፍጠር ጊዜ ወስዳል ነገር ግን በትንሹ መጀመር ትችላላችሁ ዩቲዩብ ቲክቶክ እና ኢንስታግራም ላይ ከተመልካቾቻችሁ ወይም ፌስቡክ እና ትዊተር ላይ ከአንባቢዎቻችሁ ጋር በተለያዩ ጉዳዮች ላይ ተሳተፉ በአካባቢያችሁ በፍላጎቶቻችሁ ውስጥ ካሉ ዩቲዩበሮች ጋር ተባበሩ ኦንላይን ወይም ማህበራዊ ሚዲያዎች ላይ ያሉ ማህበረሰቦችን ተቀላቀሉ ለዚህ ደግሞ ጠልሰ ሚዲያችን ሁሌም በሯ ክፍት ነውና አናግሩን እንደዚህ ያሉ ግንኙነቶች በሮችን ከፍተው የእድገት ድሎችን መፍጠር ይችላሉ አፈታሪክ ቁጥር 6 ለዩቲዩብ የሚሆን ሐሳቤን ሌላ ሰው ወስዶታል ኦሪጅናሊቲ ጉዞ እንጂ መድረሻ አይደለም ተመሳሳይ ሐሳብ ቢኖርም የእናንተ አመለካከቶችና ዘይቤዎች ሁሌም ልዩ ናቸው ካለው ከሚሆነውና ከሚደረገው ጀምሩ ቀስ በቀስ ፈጠራዎቻችሁን በጊዜ ሂደት አጎልብቱ ማንነታችሁን ተቀበሉ እሽክርክሪታችሁን እዚህ ላይ አድርጉ እናም ከግለሰባዊነታችሁ ከማንነታችሁ ጋር የሚጣጣሙ ተመልካቾችን ታዳሚዎችን ትስባላችሁ እያንዳንዱ ስኬታማ ዩቲዩበር የሆነ ዜሮ ቦታ እንደጀመረ አስታውሱ በዩቲዩብ ላይ የሚነገሩ እነዚህ አፈታሪኮችና የተሳሳቱ አመለካከቶችን በማስወገድ ማንኛውም የሚገጥማችሁን መሰናክሎች እንድታልፉና ዩቲዩብ የመጀመር ህልማችሁን እንድትፈጽሙ የነገርኳችሁ ነገሮች ኃይል ሰጥቷችኋል ተስፋ ሰጥቷችኋል ብዬ አስባለሁ ዩቲዩብ ቪዲዮዎችን መፍጠራችሁን ቀጥሉ እውነተኛ ሁኑ እናም በጉዞ ተደሰቱ በሚቀጥለው አዝናኝ አስተማሪና ቁም ነገር አዘል ዝግጅቶች እስክንገናኝ ሰላም ቆዩ